بورتسايد جبت أست يتفت أمو يوم بيتاجن يك أدستك دوسان إيدن جيل ماريام تأمر لعالم تدار سوال يبورتسايد باب أسيونوت بس عابونة تاروس سلطة قلت أو يوم بيتاجن تأمر لعالم مسكروال بتليم دقمو بتأمرات يتغينيو يزيت قدين أسرد تحل كوراتنا كوران يا جيز ميديا بيت سبوج اندومنا اللاتشو ساري تالاك يا مبيتاتشن يكب تستدن جل ماريا من تأمر لنقراتشو الدنال تأمراتو يتقر اي تدرق اللاتم سيد يبيتا كريستيان لجبتوهنم يا سالفتشو هيوات ملكامال نبرمنا بتلايا يوسو سوج بسيقاراننا با ادنزاج اسوج يا تماركج اندن برجي نقرال تاديا يا هيواتوا مجمريا سان بوان كتلوم تتخل چونا دگالای اندت علبات تناگرالچ سامبوچوا دم یتگاگرباچو رژیم گیزه انتسقایتالچ توتوچوام تمامي هونوباتال بزی مگنیات کتتل یادرگولات حکیموچ یقندو حکمنا لیادرگولات اندمیگبا نگرواتالنا یهنن تاریخ بمن عینت اسدناقینا اسگرامی بهونه مگنیات مبیتاچن مدهانیت هونات اندرداچات بن سمعنا بنوك لنيام يمتدرس النات لنيان ممتردان ناتنا انجدي يهنن مرهاقبر ولاتشوهم سبسكرايب لايك كومينت لايم دقمو اصحابستيتو تشاتشون ياسك امت اتشو وراتشون اندتكتات تلو سندل باكبرو تنقاب بزاتشو هلن ده مرهاقبرا اتشن ودياو ወደ ቤተ ክርስቲያን መጥታ ቅድስት ድንግል ማርያምና ሌሎች ቅዱሳት ታላላቅ ታምራትን እንደሚያደርጉ አስተምራቸውኛል ታዲያ ለእኔስ አያደርጉልኝምን መብራህን ለእኔስ ታምራት ታደርጊልኝምን እኔ ማንንም ገላይን በስለት እንዲነካው አልፈልግም አለች ከዚያ ያለቀሰች ዋክሽ ቅድስት ድንግል ማርያም ሆይ ስለት ገላይ ላይ እንዳያርፍ እንጂ ያለች መጸለይን ጀመረች የታየባት የነበረው ምልክት የካንሰር ምልክት ነበርም በጣም አስጨንቋታል በህመሟ የተነሳ ከህመሟ የተነሳ ሐኪሞቹ ጡቶቿን የሚደግፍ ጠምጥመውላት ነበር ፋሻ የተጠመጠመባቸው ጡቶቿ ደም ይፈሳቸዋል ሐኪሞቹ የግድ ቀዶ ህክምና ማድረግ እንዳለባት ነግረዋታል ታዲያ ለቀዶ ህክምናው በተቀጠረችበት ምሽት ማለትም የካቲት 19 1990 ዓ.ም ሲ ፓፓውላ የተባሉ ካህን ቤት ነበረች በዚህ ቤት ውስጥ መቤታችን ቅድስት ድንግል ማርያም ተገለጠችላት በሌሊት አጋማሽ ላይ መቤታችን ቅድስት ድንግል ማርያም ቅዱስ ቢሾይ ጋር ወደ እርሷ መጣች ያኔ ታምራቱ ተደረገላት ይህንን የመሰከሩት ብፁዕ አቡነ ታድሮስ ለሴቲቱ ከታሰረላት የፋሻ ጥቅል ላይ ቁራጩን ለዓለም አሳዩም ሌላው ጨርቅ የጻድቁ አባታችን ቅዱስ ቢሾይ ቤተክርስቲያን ውስጥ ይገኛል ጨርቁን ፈተው ሲያሳዩ ከጥቶቿ ይፈስ የነበረው ደም የመስቀል ምልክት ተስሎባት በጥቅሉ ላይ መስቀሉን የሳለችው እመብርሃን እናታችን ቅድስት ድንግል ማርያም ናት ጥቷ ላይ የታሰረላት ጥቅል ረጅም ነው በጥቅሉ ላይ መስቀል ተስሎበት ተገኘም በዚያ በኋላ አንዳንድ ሰዎች እንዴት በማይረባ አንዋኗር ውስጥ ለነበረች ሴት ቅድስት ድንግል ማርያም ተአምር ልታደርግ ቻለች ይያሉ ሲጠይቁ ተሰምቷል ይችንም ሴት እግዚአብሔር መርጧት ምልክትና አሳይቷታል ድንቅ ተአምርም ከዚህ በኋላ ተከሰተም ከተፈወሰችዋ ሴት ጣቶች ውስጥ የዘይት ጠብታ መፍሰስ ጀምሯል ይህንን ምልክት ጥያቄ ያለባቸው ሰዎች ሁሉ እስኪያምኑ ድረስ ለስድስት ወራት ያክል ቀጥሏል ይህች ሴት ቀድሞ በማይጠቅም ጎዳና የነበረች ብትሆንም አሁን ግን ሳገብታ ህይወቷን በተጋድሎ ለመፈጸም እየታገለች የምትገኝ ሴት ናት ሴቲቱ ሳሚያ ትባላለች በተጋድሎ ለመኖር መንኩሳለች ከእጇ የሚፈልቀው ዘይት ለስድስት ወራት ያህል ሲቀዳ ቆይቶ ከዚያ ቆመም በዚህ በሚታየው ስዕል ከሳሚያ እጅ የሚንጠባጠበው ዘይት ከእጇ በሚፈልቀው ዘይት ካህናቱ ለጸሎት በተሰበሰቡ ህዝብ ፊት ከእጆቿ ሲቀዱ ይታያሉ ብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ ብፁዓን አባቶችንና የህክምና ባለሙያዎችን በመሰብሰብ በሳሚያ ላይ የተፈጸመው ድንቅ ታምር መሆኑን አረጋግጡ ይህንንም ከመነኩሲቷ ጆጅ የሚፈልቀው ዘይት
ከዚህ በፊት ቅድስት ድንግል ማርያም ስለ አድኖ ሲፈልቅ የነበረውን ዘይት እንደሚያስታውሳቸው ብፁዕ አቡነ ታድሮስ ተናግረዋል። አንዱን የእመቤታችንን ስለ አድኖ ወደ መንበረ ጵጵስና ወስጄ አስቀምጫለሁ። በምትኩ ደግሞ የእመቤታችንን ቅድስት ድንግል ማርያምን ስለ አድኖ አባቢሾይ ቤተክርስቲያን አኖሪና ታዲያ ሁለቱም ስዕሎች በተመሳሳይ ጊዜ ዘይት ይፈልቃሉ። ልክ የካቲት በሶስተኛው ሳምንት በሁለቱም ስዕሎች ዘይት ይፈልቃል። በብዙ ሺህ የሚቆጠሩ ሰዎች በረከት ለማግኘት እና ይህንን ድንቅ ተአምር አይተው ለመመስከር ወደዚህ ይመጣሉ። ከስዕል አድኖዎቹ የሚፈልቀው ዘይት ቀለም አልባ ነው፣ ነገር ግን መዓዛው ልዩ ነው። ዘይትም ብዙ ተአምራትን አድርጓል። ይህንን ድንቅ ተአምር ለመመስከር የሄዱ ሰዎች ወደ መንበረ ጵጵስናው እየገቡ ስዕል አድኖ ግርጌ ያለውን ዘይት በመዳሰስ ዘይት አፍላቂዋን የመብርሃንን ስዕል አድኖ ተሳልመዋል። በዚህ ስዕል እንደሚታየው ብፁዓን አባቶች ተሰብስበው በፖርት ሳይድ በሚገኘው ቤተ ክርስቲያን ከእመቤታችን ቅድስት ድንግል ማርያም ስዕል የፈለቀው ዘይት አጠራቅመው በተለያየ የዓለም ክፍል የሚገኙ የኦርቶዶክስ አብያተ ክርስቲያናት ሲልኩ ሲያዘጋጁ ይታያሉ። ብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ አማካኝነት ዜናው በጋዜጣ የተለቀቀ በ1990 በዚያች ሌሊት ለሳሚያ የተደረገው ተአምር እውነት እንደሆነ ሕክምና ማረጋገጫ ጋር በጋዜጣ ለንባብ በቃም። እመቤታችን መብርሃን ነቀርሳውን ነቅላ እንደጣለችላትና መብርሃን ወላዲተ አምላክ ቅድስት ድንግል ማርያም ሳሚያ እንዳከመቻት ሕዝቡ መሰከረም። ብፁዕ አባ ታድሮስ እግዚአብሔር በዘይት ስላደረገው ተአምር ተጠይቀው ቅዱሳኑ ከኛ ጋር እንደሆኑ ብቻችንን እንዳልሆንን ምልክት እየሰጠን ነው ብለው መልሰዋል። በቅዱሳኑ በሚደረገው ተአምር ለሚጠራጠሩ ምልክት እንዲሆን ነው፣ የቅዱሳኑም ተራዳኢነት እንዲረዱ ነው። በእምነቱም ለደከመም ሰው እንዲበረታ ተአምር ይደረጋል። ዘይቱ ለምእመናን ከተሰራጨ በኋላ ፓርሳይድ ወደሚገኘው ቅዱስ ቢሾይ ቤተክርስቲያን ከእመቤታችን ቅድስት ድንግል ማርያም ስዕል አድኖ በፈለቀው ዘይቱ ፈውስ ካገኘ ሰዎች የተለያዩ ደብዳቤዎች ለምስክርነት ተልከዋል። ከአይነ ስውርነት፣ ከነቀርሳ፣ ከሌሎቹ በሽታዎች ከተፈወሱ ሰዎች የምስክር ደብዳቤዎች ወደ ቤተክርስቲያኑ ተልከዋል። በዚህ ዘመን ምስክሮችን የሚሻ ካለ የቅዱስ ቢሾይ ቤተክርስቲያን የሚገኙትን ደብዳቤዎች ምስክርነት ማስተርጎም ይቻላል። በ1990 ለሳሚያ የተደረገው ተአምር የቅርብ ዘመን ምስክር ከሆኑ መካከል አንዱ ነው። በነገራችን ላይ ለሳሚያ የተደረገው ተአምር በግብፅ አገር ብቻ ተወስኖ ያበቃ አይደለም፣ በምዕራባውያኑም ዘንድ ምልክት ታይቷል። በዚያው ዓመት በግንቦት 1990 ክሊቭላንድ አዮን ብፁዕ አባ ታድሮስ ጎብኝተው ነበረም። የሳሚያን ታሪክ ለጸሎት ለተሰበሰቡ ሰዎች ነገሯቸው። ብፁዕ አባ ታድሮስ እግዚአብሔር በቅዱሳኑ በኩል ስለሚያደርገው ተአምር እየነገሯቸው ምስጋናና ጸሎት እንዳያቋርጡ እያስተማሯቸው ተአምራቱ 1990 ግብፅ ውስጥ ብቻ ተፈጽሞ የሚቆም እንዳልሆነና እግዚአብሔር ፍቃድ በሆነበት ቦታ ሁሉ እንደሚገለጥ ክርስቶስና የእመቤታችን ቅድስት ድንግል ማርያም ቅዱሳት ስዕላት ዘይት ፈለቅም። ቦታው ላይ የተሰበሰበው ምዕመናን ተአምሩን ቀድሞ ተመለከትም። እሳቸው ግን የጸሎትን ስርዓት እየመሩ ባላሉትም ነበረም። በኋላ ነገሯቸው። አባታችን ከቅዱሳት ስዕላቱ የሚፈልቀውን ይው አሏቸው። ሲመለከቱ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ከቅድስት ድንግል ማርያም ከወላዲተ አምላክ ስዕል ዘይት እየፈለቀ ነበርም። ከዚህ በኋላ የዚያ የነበሩ ሰዎች ሁሉ ከዘይቱ ተቀቡም። ወዲያውም ሌሎቹን ጠርተዋቸው ቤተ ክርስቲያኒቱ ለሳምንታት በሰዎች ተሞልታ ሰነበተች። ያንን ድንቅ ተአምር የመገናኛ ብዙሃን ሰዎች መጥተው ዘገቡት። ብዙ ሺህ ሰዎች የመድኃኒቱን ዘይት ለመቀባት ወደ ግብፃውያኑ ቤተ ክርስቲያን እየሄዱ ነው። እዚያ ቤተ ክርስቲያን የውስጥ ምስጢራዊ ፈሳሽ ያፈለቁ ቅዱሳት ስዕላት ይገኛሉ ተብሎ ዜናው ተሰራጭም። በዘገባው ውስጥ ያ የግብፃውያን ኦርቶዶክስ ህንፃ ቤተ ክርስቲያን እድሜው 2 ዓመታት ብቻ ቢሆንም የግብፅ ኦርቶዶክስ እምነት ግን ሺህ ዓመት አልፎታል ተብሎ ተዘግቧል። ከ11 ዓመታት በፊት ግብፅ ተስለው ወደዚህ ሀገር የመጡ የቅዱሳን ስዕላት ከግንቦት 15 ጀምሮ ድንቅ ታምር እያደረጉ ነው። ከቅድስት ድንግል ማርያም ስዕል ዘይት ይፈልቃል። ከወላዲተ አምላክ ስዕል ከአንገቷ ጀምሮ እስከ እግሯ ድረስ ዘይት ይወርዳል። ልክ ላብ ከገጽ እንደሚወርደው ሁሉ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ቅዱስ ስዕል ገጽ ላይ ዘይት ፈልቋል።
በስዕሉ ላይ ከላይ ከግንባሩ ጀምሮ በአይኖቹ በኩል ወርዶ ፊቱ ላይ ከተጠራቀመ በኋላ ወደ ታች ይንጠባጠባል። ይህንን ድንቅ ነገር ለመያዝ የሄዱት ጋዜጠኞች በቤተ ክርስቲያኑ ውስጥ ያሉትን 17 ቅዱሳን ስዕሎች ቆጥረው ለምን በሁለቱ ብቻ የልዩ ተአምር እንደሚደረግ ማብራሪያ ሲጠይቁ ቆዩ። ከቤተ ክርስቲያኑ አገልጋይ ካህን ከአባ ሚካኤል ያገኙትን መልስ ይህ ተአምር ነው የሚል ብቻ ነው። በእርግጥም ተአምር ማብራራት ከባድ ነው። ማመንና ማድነቅ እንጂ የመንፈስ ቅዱስ ምልክት ነው። እግዚአብሔር ህላዊ እኛን ምን ያህል እንደሚወደንና እንደሚጠብቀን በእንደዚህ ያሉ ተአምራት ይገለጣል ብለዋል አባ ሚካኤል። ይህ ዘገባ በተዘገበበት ዓመት ማለትም 1990 ከሰሜናዊው ኦሃዮ ቅዱሳት ስዕላቱን ለመሳለም ወደ ቅድስት ቤተ ክርስቲያን ብዙ ሰዎች ገብተው ብዙዎቹም ፈውስ ፍለጋ ልመናቸውን ሲያቀርቡና በዘይቱ ተሻሽተዋል። ይህንን የእመቤታችንን ተአምር የእግዚአብሔርን ድንቅ ስራ ላደመጡ እና ለተመለከቱ ሁሉ ብፁዕ አባ ታድሮስ እነኚህን ምልክቶች ለዘላለማዊ ህይወታችን እንድናዘጋጅ መንገድ የሚመሩ ናቸው ብለዋል። የተወደዳቸው የግዕዝ ሚዲያ ቤተሰቦች፣ ለሚያምን ተአምር የግድ አይደለም። እንግዲህ ከሆነ የእግዚአብሔር ፈቃድ ነውና ደስ ያሰኛል። ካልሆነ ግን ደግሞ ከእምነት እንዳንጎድል መጠንቀቅ ይገባናል ማለት ነው። አባቶች እንዳስተማሩን ተአምር የእግዚአብሔር መኖር የሚናገር ምልክት ነው። እኛም አባታችን ቅዱስ ዳዊት እንዳስተማረን ተፈጥሮን በማየት ፈጣሪያችንን ቅዱስ እግዚአብሔርንም እናመሰግናለን። የተፈጠርነውንም ለምስጋና ህይወት ነውና፣ ክቡራን ቤተሰቦቻችን እንግዲህ ይህንን የእመቤታችንን ተአምር የእግዚአብሔርን ድንቅ ስራ ላልሰሙት አድርሱልኝ። የእመቤታችን የቅድስት ድንግል ማርያም የወላዲተ አምላክ አማላጅነት የቅዱሳን ተራዳይነት አይለየን። እግዚአብሔር ይመስገን። ስብሐት ለእግዚአብሔር።